አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ናይ ቤተሰቦች ሰላም ለእናንተ ይሁን ብያለሁ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አያችሁ እያልኩኝ እንሻአላህ ክፍል አራት ካቆምኩበት ጀምራለሁ። የአስርቱ ሰሃባዎች ታሪክ ማለት ነው። ባለፍቃድ ተከታተሉኝ ማለት ነው። ክፍል አራት ክፍል ሶስት ላይ ኡበይዳ ኢብን አልጀራህ ረዲየላሁ የሚለውን ጀምሬያለሁ። አልጨረስኩም ማለት ነው። ስድስተኛው ሰሃባ እና ካቆምኩበት ቀጥላለሁ ማለት ነው። ባለፍቃድ እሺ። ያቆምኩት ኡበይዳ ኢብን አልጀራህ ረዲየላሁ በሁናይ ዘመቻና በተውት ዘመቻ ላይ በነቢዩ ሰለላሁ ዐለይሂ ወሰለም መሪነት ተሳትፈዋል ብዬ ነው ያቆምኩት። ባለፍቃድ ካቆምኩበት ቀጥላለሁ። ክፍል አራትን ተከታተሉ ማለት ነው። ከተቡክ ዘመቻ መልስ የንጅራን ክርስቲያን ህዝቦች እስልምናን ለመቀበል ወደ መዲና መጡ። ለነቢዩ ሰለላሁ ዐለይሂ ወሰለም እነሱን የሚመራ እና እስልምናን የሚያስተምራቸው ሰው እንዲልኩላቸው ጥያቄ አቀረቡ። ዑመር ረዲየላሁ ነቢዩ ሰለላሁ ዐለይሂ ወሰለም ከዙሁር ሶላት በኋላ ወደ ቀኝና ግራቸው መመልከት ጀመሩ። በመጨረሻ ኡበይዳ ኢብን አልጀራህ ረዲየላሁ አዩትና ከነጅራ ህዝቦች ጋር እንዲሄድ አዘዙት። ኡበይዳ ኢብን አልጀራህ ረዲየላሁ ወደ ባህሬን በመሄድ ግብር እንዲሰበስብ ተደርጓል። ነቢዩ ሰለላሁ ዐለይሂ ወሰለም ኡበይዳ ኢብን አልጀራህ ረዲየላሁ ነቢዩ በ632 ኤኤአ ህይወታቸው ሲያልፍ መካ ነበሩ። ሞት ኡበይዳ ኢብን አልጀራህ ረዲየላሁ ወደ ጁበይአ ከተማ ህይወቱ አስጊ ሆነ። ሰራዊቶቹን ጠርተው እንዲህ አሏቸው፣ እስቲ ምክር ልስጣችሁ። ሁሌም ወደ መልካም የሚመራችሁ ሰላት ናት። ሰላትን አደራ፣ ረመዳንን ጾሙ፣ ሰደቃ ስጡ፣ ሀጅና ኡምራ አድርጉ፣ አንዳችሁ ለአንዳችሁ ቁሙ፣ አንድነት ይኑራችሁ፣ ለመሪያችሁ ቀን ሁኑ፣ ከእነሱ ምንም አትደብቁ። በመጨረሻ ሙአዝ ኢብን ጀበል ረዲየላሁ የእሳቸው ተከታይ ሆኖ እንዲያሰግድ ሾሙት። ሙአዝ ረዲየላሁ ካሰገደ በኋላ ለህዝቦቻቸው እንዲህ አሉ፣ ህዝቦች ሆይ ሞት ቅርብ ናት። የኡበይዳ ኢብን አልጀራህ ረዲየላሁም ትክክለኛ ልብ ከኃጢአት የራቀች ልብ ለህዝቡ ቅርብ የሆነ ሰው ሞት ቀረባት። አላህ ስብሃነ ወተዓላ ምህረት ያደርግላት ዘንድ እና ወንጀሉን ይምርለት ዘንድ እንጠይቃለን። ኡበይዳ ኢብን አልጀራህ ረዲየላሁ በ639 ኤኤአ ህይወቱ አለፈች። በጃቢያ ተቀበረ። ሙአዝ ረዲየላሁ የኡበይዳን ረዲየላሁ ጅናዛ ላይ በማሰገድ ሸኛቸው ይላል ማለት ነው። የኡበይዳ ኢብን አልጀራህ ታሪክ እዚህ ላይ ያበቃል። ሰባተኛውን ሰሃባ ቀጥዬ አነባለሁ። ተከታተሉ ማለት ነው። ሰባተኛው ሰሃባ ሰኢድ ኢብን አቢ ወቃስ ረዲየላሁ። ሰኢድ ኢብን አቢ ወቃስ ረዲየላሁ እስላምን የተቀበለ የ17ኛ ሰው ሲሆን አላህ ሱብሃነ ወተዓላ በዱንያ ላይ ጀነት ከመሰከረላቸው ሰሃባዎች ውስጥ አንዱ ናቸው። ሰኢድ ኢብን አቢ ወቃስ ረዲየላሁ እስልምናን ሲቀበል እድሜያቸው 17 ዓመት ነበረ። ሰኢድ ኢብን አቢ ወቃስ ረዲየላሁ በ636 ዓመት ፓርሽን በኮማንደርነት የወረረ ጀግና ነበር። ውደቱ ሰኢድ ኢብን አቢ ወቃስ ረዲየላሁ በመካ በ595 ዓመት ከአባቱ አቡ ወቃስ ማሊክ ኢብን ኡሃይብ ኢብን አብዱል መናፍ ኢብን ዙህራህ ከበኒ ኑሕራህ ከቁረይሽ ጎሳ ተወለደ። እናቱ ሐምላህ ቢንት ሱፊያን ኢብን ኡማያ ኢብን አብድሸምት ኢብን መናፍ ነበር።
ወደ እስልምና ዘይድ ኢብን አቢ ወቃስ ረዲየላሁ እስልምናን ሲቀበል እድሜያቸው 17 ዓመቱ ነበረ። የሰዒድ ኢብን አቢ ወቃስ ረዲየላሁ ልጅ ዑመር ኢብን ሰዒድ በከርበላ ጦርነት የነቢዩን ሰለላሁ ዐለይሂ ወሰለም የልጅ ልጅ ሁሴን ላይ የመጀመሪያውን ቀስት የወረወረ ሰው ነው። ዑመር ኢብን ሰዒድ የሁሴን ረዲየላሁ ሬሳ በፈረስ በማድረስ መሬት ላይ ያስጎተተ ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከ610 እስከ 632 ሰዒድ እስልምናን ከተቀበሉት የመጀመሪያዎቹ ሰዎች ውስጥ አንዱ ናቸው። ሰዒድ ኢብን አቢ ወቃስ ረዲየላሁ እስልምናን መቀበሉን የሰሙ እናታቸው እንዲህ አሉት፣ ያ ሰዒድ፣ ይህ ሃይማኖት እንዴት ትቀበላለህ? ይህ ሃይማኖት እኮ ቤተሰብህና አንተ የለያየ ነው። ሃይማኖትህ እንኳ እስካለቀክ ድረስ ምግብም ሆነ መጠጥ አልጠጣም አሉት። እናታቸው ለቀናት ያህል ምግብም ሆነ መጠጥ ጭራሹን ሳይገምሱ ቆዩ። በዚህ ተግባራቸው እየደከሙ መጡ። ሰዒድ ረዲየላሁ ከሰዓታት ቆይታ በኋላ ምግብና መጠጥ አመጣላቸውና እንዲበሉ ሰጣቸው። ሆኖም ግን እናትየው በፍጹም አልበላም፣ ሃይማኖትህን እስካልተውከው ወይም እሞታለሁ እንጂ ብለው በአቋማቸው ጸኑ። ሰዒድ ረዲየላሁ በመጨረሻ እኔ በፍጹም ሃይማኖቴን የምቀይር አይደለሁም፣ ምንም እንኳን ላንቺ ያለኝ ፍቅር ትልቅ ቢሆንም ከአላህና ከመልእክተኛው ፍቅር ጋር የሚወዳደር አይደለም በማለቱ እናቱ ምግቡን በመብላት ጀመሩ። ይህ አስመልክቶ አላህ ሱብሃነ ወተዓላ በቁርአን ውስጥ እንዲህ ብሎ ተናግሯል። 31:14-15 ዘመቻ በ614 ዓመት ሙስሊሞች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሆን ስግደት ላይ እያሉ በጣዖታት የሚያምኑ ሰዎችን ርብሻ ፈጥሮ ጥል አስነሱ። ሰዒድ ረዲየላሁ አንዱን በሰይፍ ገደለው። ይህ የሰዒድ ረዲየላሁ ድርጊት በኢስላም ስም የመጀመሪያ ግድያ ነበረ። ሰዒድ ረዲየላሁ ከታናሽ ወንድሙ ኡማይር ረዲየላሁ ጋር በመሆን በበድር ዘመቻ ላይ ተሳትፏል። በእርግጥም ታናሽ ወንድሙ ዘመቻውን የመሄድ ፍላጎት አልነበረውም። ነገር ግን በሰዒድ ረዲየላሁ ግዳት ሄደ። ሰዒድ ረዲየላሁ ወደ መዲና ሲመለስ ብቻውን ነበር። ታናሽ ወንድሙ ከሞቱት 14 ሰዎች ውስጥ አንዱ ነበር። በእሁድ ዘመቻ ሰዒድ ረዲየላሁ ከዘይድ ሰዒብ እና ከሌሎች ጋር በመሆን ቀስተኛ በመሆን ተመረጠ። ሰዒድ ረዲየላሁ ሙስሊሞች ከተሸነፉ በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም ጠላቶችን ሲከላከል ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም በጊዜው ከነበሩ ቀስቶች ውስጥ ምርጡ በመባል ሰይሞታል። ቤተሰብ ሰዒድ ኢብን አቡ ወቃስ ረዲየላሁ የአንድ ሴት ልጅ አባት ነበረ። ዑመር ረዲየላሁ በኸሊፍነት ዘመን 634 እስከ 644 ሰዒድ ኢብን አቢ ወቃስ ረዲየላሁ በዑመር ረዲየላሁ ኸሊፍነት ዘመን የኢራቋን ኩፋ ከተማ የገነባ ሰሃባ ነበረ። ከዑመር ረዲየላሁ በቅድስያ ጦርነት ላይ አብሮ ተሳትፏል። ሰዒድ ኢብን አቢ ወቃስ ረዲየላሁ በኩፍና ነጅድ ላይ ገዢ በመሆን በዑመር ረዲየላሁ ተሹመዋል። በዑስማን ረዲየላሁ የከሊፍነት ዘመን 644 እስከ 655 ዑስማን ረዲየላሁ ሰዒድ ረዲየላሁ የኩፋ ግዛት ገዢ ሆኖ እንዲቀጥል አዘዙ። ሰዒድ ኢብን አቢ ወቃስ ረዲየላሁ በ650 ዓመት እስልምናን በቻይና ምድር አስፋፋ። በጊዜው የነበረው ገዢ ኢምፒረር ጋኦዞንግ ታንግ ነበረ። ሞት
ሰዒድ ኢብን አቢ ወቃስ ረዲየላሁ ሀብታሙና ደግ የነበሩ ሰሃባ በሰማንያ ዓመታቸው ህይወታቸው አለፈች። ሰዒድ ኢብን አቢ ወቃስ ረዲየላሁ አስሩ ጀነት የተመሰከረላቸው ሰሃባዎች ውስጥ አንዱ ነበር። እንሻላ ቀጣዩን እናያለን ማለት ነው። ሰባተኛው ሰሃባ እናያለን ባላ ፍቃድ። ስምንተኛውን እናያለን ማለት ነው። ሰባተኛው የት ነው? ስምንተኛውን ሰሃባ ሰዒድ ኢብን ዘይድ ረዲየላሁ ሰዒድ ኢብን ዘይድ ረዲየላሁ ወይም አቡል አውዋር በሚል ስምም ይታወቃሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባ የነበሩት እና አስርቱ ጀነት የተመሰከረላቸው ሰሃባዎች ውስጥ አንዱ ናቸው። ቤተሰብ ሰዒድ ኢብን ዘይድ ረዲየላሁ የተወለዱት ከዘይድ ቢን አሚር ከአንድ ጎሳ እና ከፋቲማ ቢንት ባጃ ሁዛአ ጎሳ በመካ ከተማ ተወለዱ። ወላጅ አባታቸው በ605 ዓመት ተገደሉ። ሰዒድ ኢብን ዘይድ ረዲየላሁ 30 ልጆች ከ11 ሚስቶቻቸው ነበሯቸው። ሚስቶቻቸው አንደኛ ፋቲማ ቢንት አልኸጣብ የኡመር ረዲየላሁ እህት፣ ሁለተኛ ጅለይሳ ቢንት ሱወይድ፣ ሶስተኛ ኢማማ ቢንት አል ጁደይድ ከገህሳን ጎሳ፣ አራተኛ ሐምዛ ቢንት ቀይስ ከሙሐረም ኢብን ፈሕር ጎሳ፣ አምስተኛ እሙ አል አስዋድ ከታግህሊ ግህሊብ ጎሳ፣ ስድስተኛ ዱምክ ቢንት አል አስባህ አስባጋ ከሳልፍ ጎሳ ከከልብ ጎሳ ቢንት ቁርባ ከታገህሊብ ጎሳ። ገጽታቸው ረዘም ያለ ጸጉራም እና ጥቁር ያለ ቆዳ ያላቸው ሰው ነበሩ። ወደ እስልምና ሰዒድ ኢብን ዘይድ ረዲየላሁ የፋጡማ አልኸጣብ ረዲየላሁ ባል ስለነበር ኢስላም በመሆን ይፋ አላወጣም ነበረ። ምክንያቱም ዑመር ረዲየላሁ ከሰማ ሊገለው እንደሚችል ፈርቶ ነበረ። ፋጢማ አልኸጣብ ረዲየላሁ ቀድማ ሰልማ ነበረች። ከባብ ኢብን አራት ረዲየላሁ ቤታቸው ድረስ በመሄድ ለፋጢማ ረዲየላሁ ቁርአን ያነብላት ነበር። አንድ ቀን ቁርአን እያነበበላት እያለ የዑመር ረዲየላሁ ድምፅ ሰምቶ ተደበቀ። ሆኖም ኃይለኛው ዑመር ረዲየላሁ እህቱና ከባብን መታቸው። በዚህ ጊዜ እህቱ ክፉኛ ወድቃ ደም ፈሰሳት። ዑመር ረዲየላሁ ደሟን ሲያየው በጣም ተጸጸተ። እስልምናን መቀበላቸውን ሲረዳ ምን ሲያነቡ እንደነበር እንዲያነቡለት ጠየቃቸው። ሱረቱል ጣሃ ነበር። ዑመር ረዲየላሁ የዚህን የቁርአን ሱራ ሲሰማ ልቡ ቀለጠች እና ኢስላምን ተቀበለ። ስደት ወደ መዲና። ሰዒድ ኢብን ዘይድ ረዲየላሁ በ624 ኤኤያ ወደ መዲና ተሰደዱ። በመጀመሪያ ያረፉት በሪፋ ኢብን አብደል ሙንዚር ቤት ነበረ። ኩራፍ ኢብን ማሊክ ረዲየላሁ ጋር በወንድምነት ፈጠሩ። ከጊዜያዊ በኋላ ከጣላህ ኢብን አቡ ኡበይዳ ረዲየላሁ ጋር ወንድማዊ ሆኑ። ጣላህ እና ሰዒድ ረዲየላሁ ሁለቱንም በበድር ዘመቻ ላይ አልተሳተፉም። ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለቱ የአቡ ሶፊያን እንቅስቃሴ እንዲከታተሉ ታዘው ነበረ።
ሁለቱም በበድር ዘመቻ የተገኘው ምርኮ ተካፍሏል። ሰይድ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም በተሳተፉበት እያንዳንዱ ዘመቻ ላይ አብሮ ተሳትፏል። ለነቢዩ ሰለላሁ ዐለይሂ ወሰለም እንደ ጸሐፊነት የቁርአንን አንቀጽ እየጻፈ ነበረ። ሞት ሰዒድ ኢብን ዘይድ ረዲየላሁ በ671 ኤኤአ በሙአዊያ ረዲየላሁ ስልጣን ዘመን በዓል አቂቅ በ51 ዓመታቸው አለፉ። የሰዒድ ኢብን ዘይድ ረዲየላሁ መቃብር ከሰዒድ ኢብን አቡ ወቃስ ረዲየላሁና አብደላህ ኢብን ዑመር ረዲየላሁ ጎን ነው። ሰዒድ ኢብን ዘይድ ረዲየላሁ 10ቱ ጀነት የተመሰከረላቸው ሰሃባዎች